ጤና ይስጥልን ውድ ቤተሰቦቼ ይህ ቢኒ ኤችዲ ዩቲዩብ ቻናል ነው። ለዛሬ እንግዲህ ይዤላችሁ የቀረብኩት ለዩቲዩብ ቻናላችን የሚሆን ሰብስክራይብ አስ የሚል በተን እና አይከን ቤል አይከን ማለት ነው በራሳችን የዩቲዩብ ቻናል ስማችን እና በራሳችን የዩቲዩብ ቻናል ሎጎአችን እንዴት አቀናብረን መስራት እንደምንችል የሚያሳየን ምርጥ ዌብሳይት አሳያችኋለሁ። አሰራሩንም አብረን በደንብ እናያለን ማለት ነው። ከዛ በፊት እንግዲህ ቢኒ ኤችዲ ዩቲዩብ ቻናል በጣም እጅግ በጣም የሚጠቅማችሁ የዩቲዩብ መማሪያዎች እንዲሁም ሌሎች የአዶቤ ፎቶሾፕ የማይክሮሶፍት ወርድ እንዲሁም ሌሎች በጣም በርካታ ትምህርቶችን ይዞላችሁ ይቀርባል። የዩቲዩብ ቻናሉን ገብታችሁ ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ዩቲዩብ ቻናሉ ቤተሰብ ከሆናችሁ እንግዲህ ላይክ ኮሜንት እና ሼር በማድረግ አግዙኝ። ዌብሳይቱ ፓንዞይድ ይባላል። እዚች ማንኛውንም ብራውዘራችንን ከፍተን panzoid.com ብለን ከጻፍን በኋላ ወደዚህኛው ዌብሳይት ይወስደናል ማለት ነው። እዚህኛው ዌብሳይት ላይ እንደምታዩት እጅግ በጣም የሚያማምሩና ላይን የሚስቡ ኢንትሮዎች እና በርካታ ለዩቲዩብ ቻናላችን ማሳመሪያ የሚሆኑ ቪዲዮዎች እናገኝበታለን። እዚህ ጋር እንግዲህ ዝቅ ስናደርግ ሞር ክሬሽን የምትላለች ሞር ክሬሽንስ የምትለውን አንዴ ክሊክ በማድረግ እንገባለን ማለት ነው። እዚህ ጋር ሞር ክሬሽን ካልነው በኋላ ወደዚህኛው ፔጅ ይወስደናል። እዚህኛው ፔጅ ላይ መተን እዚች ሰርች ላይ ሰርች የምትለዋ ላይ ሰብስክራይብ ቤል የሚል እንጽፋለን። ይሄኛውን ከጻፍን በኋላ ሰርች ስንለው ወደዚህኛው ፔጅ ይወስደናል ማለት ነው። እዚህኛው ፔጅ ላይ ከገባን በኋላ እንግዲህ ዩቲዩብ ቻናላችን ላይ ቪዲዮ ስንለቅ ስናቀናብረው እንዲመቸን ግሪን ስክሪን የሆነ ቢሆን ሞር ይመረጣል ማለት ነው። ስለዚህ እኛ ግሪን ስክሪን የሆነው ላይ ክሊክ ስናደርግ ግሪን ስክሪን የሆኑ በርካታ አማራጮች ያመጣልናል። እንግዲህ ከነዚህ እዚችኛዋ ይችኛዋን ጥያቄ ምልክት ኖሮ ያላትን እሷን እንመርጣታለን። አንድ ጊዜ ክሊክ እናደርግባታለን። እሷን ክሊክ ካደረጋችሁ በኋላ እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ እዚች ጋር ትመጣልናለች ማለት ነው። ኤዲት እንደምንድናደርገው እዚህ ጋር ኦፕን ኢን ክሊፕ ማርከር የምትል ሆና ትመጣልናለች። እሷን አንዴ ክሊክ አድርገን ወደ አዲስ ዊንዶ ኤዲት ወደምናደርግበት ዊንዶ ይወስደናል ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ ይሄኛው ከተከፈተልን በኋላ እዚህኛው ፔጅ ላይ ከገባን በኋላ እዚችኛዋ የአይን ምልክቷን አንድ ጊዜ ክሊክ ስናደርጋት ቪዲዮው እንደዚህ ሆኖ ሙሉ በሙሉ እንዲታየን ሆኖ ይከፈታል ማለት ነው። አሁን እንግዲህ ይሄኛው ከተከፈተልን በኋላ ፕሌይ ብለን ብናየው ላይክ እንደዚህ ሆኖ ይመጣልናል። እዚህ ጋር እንግዲህ እዚህ ጋር ነው ጨዋታው። እዚች ጋር ጥያቄ ምልክት ያለባትን ነገር እሷን አጥፍተን የዩቲዩብ ቻናላችን ሎጎ እንዲሁም የኛው ዳሽ ላይ ነጠብጣብ ያለበት ምልክት ላይ የዩቲዩብ ቻናላችን ስማችን አስገብተን የኛውን ጽሁፍ ቀይረን ሰብስክራይብ የሚል ነገር እናስገባለን። እሱ እንዴት እንደምናስገባ እንግዲህ በዝርዝር የምናየው ይሆናል። ተከታተሉኝ። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ እዚች ጋር የምታዩዋትን የኪዩብ ምልክት ኦብጀክት የምትለዋን አንዴ ክሊክ ስናደርግበት ወደዚህኛው ይወስደናል ማለት ነው። እዚህኛው ጋር ከመጣን በኋላ እንግዲህ እያንዳንዱን እዚህ ጋር ያለውን ኢሜጅ እንፈልጋለን ማለት ነው። ለምሳሌ የጥያቄ ምልክቱን ለማግኘት ሰርክል የሚል እንፈልጋለን። ሰርክል የሚለውን ካገኘን በኋላ እዚህ ጋር እንደምታዩት ሰርክል የሚል አለ። አንዴ ክሊክ እናደርግበታለን። ክሊክ ስናደርገው እዚህ ጋር ኤዲት እንድናደርግ ይሄኛው ይከፈትልናል ማለት ነው። እዚህ ጋር ከመጣን በኋላ እንግዲህ ይችኛዋን ከስተም የምትለዋን አንዴ ክሊክ ስናደርግ ይኛው አማራጭ ይመጣልናል። እዚህኛው አማራጭ ላይ ኢሜጅ የምትለዋን እንመርጣለን። ኢሜጅ የምትለዋን ከመረጥን በኋላ ይሄኛው ኦፕሽን ይከፈታል። እዚህኛው ላይ ሰሌክት የምትል እመርጣለሁ ማለት ነው። ኢሜጅ ከምትለዋ ፊት ለፊት ሰሌክት የምትላለች ሰሌክት የምትለዋን እመርጣለሁ ማለት ነው። ሰሌክት የምትለዋን ከመረጥኩኝ በኋላ ኢሜጅ የዩቲዩብ ቻናል እንትኔ ፕሮፋይል ፒክቸር ወዳለበት እኔ አስቀመጥኩበት ቦታ ላይ እገባለሁኝ። ዜን እኔ ለምሳሌ እዚች ጋር ነው ያስቀመጥኩት። ይችኛዋን አንዴ ክሊክ አድርጌ ኦፕን እላለሁ ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ እኛው ኢሜጅ በትክክል እዚህ ጋር ክሬት አድርጌያለሁ ማለት ነው። እንግዲህ ይሄኛው ኢሜጅ ከመጣልኝ በኋላ ሳይዙን እዚህ ጋር ራዲየስ የሚለውን ትንሽ ዝቅ አደርጋለሁ። ለምሳሌ 6 ባደርገው ይሄኛው ትንሽ አነስ ይልኛል ማለት ነው። አሁን ይሄኛውን ኢሜጅ ወደ ዳር ወጣ እንድል ከፈለኩኝ እዚች ጋር ፖዚሽን የምትለው ጋር እመጣና ይችኛዋን 26 ላርጋት። እስኪ
26 ሳደርገው በትክክል እንደምታዩት ወደ ዳር መጣ ብሎልኛል። አሁንም ከፈለግን ኔጌቲቭ 27 ብዬ ወደ ዳር ማውጣት እችላለሁ ማለት ነው። የኛውን ጨርሻለሁ። እንግዲህ ሁለተኛ እዚች ጋር የዩቲዩብ ቻናል ስሜን መጻፍ ነው የቀረኝ። ሶ ቴክስት ብሎ እዚህ ጋር ይችኛዋን ክሊክ ሳደርጋት የዩቲዩብ ቻናል ስሜን እንድጽፍ የኛው ኦፕሽን ይመጣልኛል። እዚህ ጋር የኛውን አጠፋና በዚህኛው ፋንታ የኔን ዩቲዩብ ቻናል ስም እጽፋለሁ ማለት ነው። ለምሳሌ የኔ ዩቲዩብ ቻናል ስም እንደምታውቁት ቢኒ ኤችዲ ነው። ቢኒ ኤችዲ ብዬ እዚህ ጋር እጽፋለሁ። ይሄን ከጻፍኩት በኋላ እንግዲህ ሌላ ቦታ ክሊክ ሳደርግ ይሄው ስሜ እዚህ ጋር ገብቷል ማለት ነው። አሁን የኛው ፎንቱን ከፈለጋችሁ እናንተ በፈለጋችሁት ፎንት መቀየር ትችላላችሁ። ለምሳሌ ይሄው ተቀየረ። ነገር ግን መጀመሪያ የነበረው ባይ ዲፎልት የነበረው ስም አሪፍ ስለነበረ እሱ ጋር ተወዋለሁ። እንግዲህ ሳይዙን መጨመር ከፈለኩ ሄት የሚለው መጥቼ ለምሳሌ 4 ባደርገው እንደዚህ ሳይዙ ይጨምርልኛል ማለት ነው። ሌሎችንም ሴቲንጎች እዚሁ ጋር ማስተካከል ትችላላችሁ። ትንሽ ዝቅ ካደረጋችሁ በኋላ ከለሩን እዚህ ጋር ከለር የሚላለ ከለሩንም መቀየር ትችላላችሁ። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ ለምሳሌ ቀይ ማድረግ ከፈለኩ እኔ ያው ቀይ ማድረግ እችላለሁ ማለት ነው። ይሄን ሁሉ ከጨረስኩኝ በኋላ እዚች ጋር የምትቀረኝ ሰብስክራይብ የምትለዋን ነገር መቀየር አለብኝ ማለት ነው። እንግዲህ ይችን ጽሁፍ እፈልጋለሁኝ ወደ ላይ ስክሮል እያደረኩኝ እፈልጋለሁ። እንግዲህ ይህንን ጽሁፍ ስክሮል እያደረኩኝ እፈልጋለሁ። ያውና እዚህ ጋር አለ። የኛውን አንዴ ክሊክ ሳደርግበት እንግዲህ እንድጻፍ የኛው ኦፕሽን ይመጣልኛል። እዚህ ጋር መጥቼ እዚህ ጋር ሰብስክራይብ ብዬ ጽፋለሁ ማለት ነው። ሰብስክራይብ ብዬ ጻፍኩኝ። ያው እዚህ ጋር ቴክስቱ ሰብስክራይብ ብሎ ተቀየረልኝ። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ አሁን እዚች ጋር ያለችዋን ጨርሻለሁ። ወደ ኔክስት ላይ ያለችዋን አንድ ጊዜ ፕሌይ ብዬ አያታለሁ ማለት ነው። ያው እዚህ ጋር ስመጣ ሰብስክራይብ የምትለዋን ቤል ከተጫንኩ በኋላ አቦን የምትል ትመጣለች። ይቺን ሰብስክራይብድ የምትል አድርጌ ቀይራታለሁ ማለት ነው። ስለዚህ አሁን ይቺኛዋን እዚች ጋር መጣና አቦን የምትለዋን አንዴ ክሊክ ሳደርግባት እዚህ ኦፕሽን ይከፈትልኛል። እሷን ሰብስክራይብድ ብዬ ቀይራለሁ። ሰብስክራይብድ ብዬ ከቀየርኩት በኋላ እንደምታዩት ይቺኛዋ ተቀይራልኛለች። እንደገና ፕሌይ ብዬ አየዋለሁ ማለት ነው። አሁን እዚህ ጋር ይሄኛው ላይክ ዶንት ፎርጌት ቱ ላይክ አስ ምናምን የሚል ነገር ኦር እናንተ የፈለጋችሁትን ነገር እዚህ ጋር ማስገባት ትችላላችሁ ማለት ነው። ይህንንም ለማስገባት እንግዲህ ይህንን ጽሁፍ እዚች ጋር እፈልግና አሁንም ኤዲት አድርጌ ቀይረዋለሁ ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ አሁን የኛውን እፈልጋለሁ። የኛው እዚህ ጋር አለልኝ። እዚህ ጋር እንግዲህ እኔ የምፈልገው ዶንት ፎርጌት የሚል መጻፍ ነው የምፈልገው። እናንተ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንግዲህ እኔ ዶንት ፎርጌት የሚል ጽፋለሁ። ስለዚህ ዶንት በየዚች ጋር ከጻፍኩም በኋላ ዶንት ፎርጌት አልኩት። ያው ይሄኛው ዶንት ፎርጌት ብሎ ተቀይሮልኛል። ታችኛውን ጽሁፍ እንደገና አሁንም ቀይረዋለሁ። ዶንት ፎርጌት ቱ ሰብስክራይብ ሊሆን ይችላል። ሶሪ ቱ ላይክ አስ ሊሆን ይችላል። ቱ ላይክ አስ ኦር ቱ ላይክ ቪዲዮ ሊሆን ይችላል። ኦር እናንተ የፈለጋችሁት መጻፍ ትችላላችሁ። እንግዲህ እኔ እንደምታዩት ይሄንን ጽፍ ያለውኝ አሁን እንግዲህ አኒሜሽኑን በሚገባ ሞልቼ ጨርሻለሁ ማለት ነው። አሁን እንግዲህ አንድ ጊዜ ፕሌይ እንዲሆን አድርጌ ባየው እንግዲህ እንደምታዩት ይሄንን በጣም የሚያምር ሰርቻለሁ ማለት ነው። ይሄን ከሰራም በኋላ እንዴት አድርገን ነው ወደ ፋይላችን ላይ የምናወርደው የሚለውን ስናይ እዚች ጋር ዳውንሎድ ምልክት ትታያለች። በግራ ኮርነር በኩል ዳውንሎድ የምትል ምልክት ትታያለች። እሷን አንድ ጊዜ ክሊክ ሳደርጋት ወደዚህኛው አማራጭ ይወስደኛል። ዳውንሎድ ዩር ቪዲዮ የሚል ይመጣል። እዚች ጋር እንግዲህ ይመጣና ባላንስድ የምትለዋን ወደ ኤክስትሪም ኳሊቲ ኤንድ ስሎው የምትል አደርጋታለሁ። ይሄኛውን ፎርማቱን ኤምኬቪ አደርገዋለሁ ማለት ነው። ምክንያቱም ኤምኬቪ የኛውን WEBM ካደረኩት አብዛኛውን ጊዜ ቪዲዮ ኤዲተር ላይ ሳስገባው ላይ ሰራልኝ ስለሚችል ኤምኬቪ ማድረጋችሁን እንዳትረሱ። ዜን እዚች ጋር መጣና ስታርት ቪዲዮ ሬንደር የምትለዋን አንዴ ክሊክ አደርጋለሁ ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ የኛው ካልኩሌቲንግ እያለ ነው። የኛው እንግዲህ ሬንደር አድርጎ ከጨረሰ በኋላ ቪዲዮዬን ዳውንሎድ አድርጌ መጠቀም። መልካም እንግዲህ እንደምታዩት ቪዲዮ ሬንደር አድርጎ ጨርሷል ማለት ነው። ፕሮሰስ አድርጎ ጨርሷል። ስለዚህ አሁን የሚቀረኝ እዚህ ጋር ቪዲዮዬን እንደገና ኤዲት ማድረግ ከፈለኩኝ ተመልሼ እዚህ ጋር ሪተርን ቱ ኤዲት ማድረግ
ቪዲዮዬ ኤዲት ሆኖ አልቆልኛል መፈልገውን ፓርት አስገብቻለሁ ብዬ ካሰብኩኝ ዳውንሎድ የሚለውን አንዴ ክሊክ በማድረግ ቪዲዮውን ማውረድና መጠቀም እንችላለን ማለት ነው። እንግዲህ እኔ ቪዲዮውን ኦሬዲ በትክክል ሰርቻለሁ። ስለዚህ ዳውንሎድ ማድረግ ነው የምፈልገው። እዚህ ጋር አንዴ ክሊክ ሳደርግበት ይሄ ወደዚህ ዊንዶ ይወስደኛል ማለት ነው። ጀምራለሁ ማለት ነው። ስለዚህ ቪዲዮዬ እንደምታዩት እዚህ ጋር በትክክል ዳውንሎድ ሆኖ ጨርሷል ማለት ነው። ስለዚህ እንግዲህ እንየው ቪዲዮ እንዴት አይነት ቪዲዮ እንደሰራን እንግዲህ ማየት እንችላለን ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች እንደምታዩት ይህንን የመሰለ ቪዲዮ ሰርቻለሁ ማለት ነው። ይህን የመሰለ በግሪን ስክሪን ይህን የመሰለ ቪዲዮ ሰርቻለሁ። ስለዚህ ውድ የቻናሌ ቤተሰቦች ቪዲዮ ይጠቅማል ብላችሁ ካሰባችሁ እና ቪዲዮ ለሌሎች መድረስ አለበት ብላችሁ ካሰባችሁ ይሄን ቪዲዮ ሼር ማድረጋችሁ እንዳትረሱ። ቪዲዮውን ከወደዳችሁት እንግዲህ ላይክ ማድረጋችሁንም እንዳትረሱ። እንግዲህ ለዩቲዩብ ለቪዲዮ ያላችሁን አስተያየት እንግዲህ ኮሜንት ላይ አስቀምጡልኝ። በሌላ አሪፍ ቪዲዮ እስከምንገናኝ እንግዲህ መልካም ቆይታ እያልኩኝ ቪዲዮን በዚህ ጨርሳለሁ። ቻው።